ሰላም ሰላም፣ እንዴት ናችሁ? ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞች። ይሄ ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ያው ቪዲዮን ከላይክ ያደረሱ ላይ ለመጥቀስ እንደሞከርኩት ዛሬ የማሳያችሁ አስገራሚ የሆኑ የቴሌግራም ፊቸሮችን ነው የማሳያችሁ ማለት ነው ጓደኞቼ። ቪዲዮውን እስከ መጨረሻው ድረስ መከታተል እንዳትረሱ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ የዶል ምልክቱን አንድ ጊዜ በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው ጓደኞቼ። አሁን በቀጥታ ወደ ቪዲዮ እናልፋለን ማለት ነው። እሺ ጓደኞቼ፣ አሁን የማሳያችሁ ፊቸሮች ሌሎች አይነት የቴሌግራም አፖች ላይ ላይሰሩ ስለሚችሉ እኔ የምጠቀመው የኦፊሻል ቴሌግራም አፕሊኬሽን ነው። እሱን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። አንዳንዶቹን ፕላስ፣ ሜሴንጀር፣ ሞቦግራም እና የመሳሰሉት ላይ ላይሰሩ ስለሚችሉ የግዴታ ይሄኛው ኦሪጂናሉን አውርዳችሁ መጠቀም ነው ያለባችሁ ማለት ነው። እንደ ቲፕ ነው ይሄኛው እና ያው ሴኩሪም ስለሆነ ነው ከነዛ የተሻለ ማለት ነው ጓደኞቼ። እሺ አሁን በቀጥታ እሱን ዳውንሎድ አድርገናል። ከዛም በኋላ እንከፍተዋለን ማለት ነው። ሊንኩን ከታች አስቀምጥላችኋለሁ ዲስክሪፕሽን ቦክስ ላይ ትከፍቱታላችሁ። ከከፈታችሁት በኋላ በእንዲህ አይነት መልኩ ሲመጣላችሁ ከላይ ያለችውን የሶስት ሰረዝ ምልክት አንድ ጊዜ እንጫናታለን። ከዛ እንደምታዩት አራተኛ ላይ ፒፕል ኒርባይ የምትል ፊቸር አለች እዚች ጋር። እሷን አንድ ጊዜ እንነካትና ተርኖን የምትላለች እሷን እንከፍታታለን ማለት ነው። ይህ ፊቸር የሚጠቅመው አካባቢያችን ላይ ያሉ ሰዎችን ስልክ ቁጥራቸው ሳይኖረን ማዋራት እንዴት እንደምንችል እና አካባቢያችን ቅርባችን ጋር ያሉ ግሩፖች እና ቻናሎችን እንዴት ጆይን ማድረግ እንደምንችል ነው። ሎኬሽን ካበራችሁለት በኋላ ራሱ ሎድ ያደርጋል ማለት ነው። እንጠብቀዋለን ሎድ አድርጎ እስኪጨርስ። ይኸው እንደምታዩት ግሩፖች እና ፒፕል ሰርች እያደረገ ነው። እንደምታዩት እኔ ጋር አምጥቶልኛል የተለያዩ ከታች ሾሞር 95 ይላል። ከታች በጣም ብዙ አንድ ላይ ወደ 100 ምናምን የሚሆኑ ሰዎች አካባቢ ላይ ያሉትን ሰዎች አምጥቶልኛል ማለት ነው ጓደኞቼ። ከዚህ ውስጥ አሁን የምፈልገውን ሰው ማዋራት ትችላለሁ ማለት ነው። እንደፈለጋችሁ የፈለጋችሁትን ሰው መርጣችሁ ማዋራት ትችላላችሁ፣ ጓደኛ መፍጠር ትችላላችሁ ማለት ነው እዚህ ላይ ምንም ስልክ ቁጥራቸው ሳይኖራችሁ እነሱም ሳይኖራችሁ የእናንተ ማለት ነው። እና ወደታችሁ ወደታችሁ እያደረጋችሁ የፈለጋችሁትን ሰው እንትን ማለት ትችላላችሁ። እዚህ ጋር ደግሞ ግሩፕስ ኒርባይ የሚለው ጋር የተለያዩ ግሩፖች አሉ። እዚህ ጋር እንደምታዩቸው እነዚህን ግሩፖች የምፈልገውን መርጬ ጆይን ማድረግ እችላለሁ ማለት ነው ጓደኞቼ። ይህ በጣም አሪፍ የሆነ ፊቸር ነው። አንዳንዶቹ ቴሌግራሞች ላይ የለም ብያችኋለሁ እንደቅድሙ እና እሺ፣ አሁን ደግሞ ወደ ሁለተኛው ፊቸር እናልፋለን። እሷን ሶስት ሰረዝ ነክተን ድጋሚ ሴቲንግ የምትለዋን እንነካታለን። ከዛም በመቀጠል ወደ ታች ወረድትና ሴቲንግስ የምትለው ጋር ቻት ፎልደር ቻት ሴቲንግስ የምትላለች እሷን እነካታለን። በመቀጠል ቼንጅ ቻት ባክግራውንድ የምትላለች ማለት ነው። እሷን አንድ ጊዜ ክሊክ ስናደርግ ያው የተለያዩ አይነት ፎቶግራፎችን ያመጣላችኋል ማለት ነው። ከዚህ ውስጥ የምፈልጉትን ሰሌክት አድርጋችሁ መጠቀም ትችላላችሁ። ዳውንሎድ ያደርግልኛል። ያው እንደምታዩት ዳውንሎድ አድርጎ ጨርሷል ማለት ነው። ከዛም በኋላ ከጨረሰላችሁ በኋላ ከታች ብለርድ እና ሞሽን የሚላለ ይሄኛውን እንደዚህ ካልፈለጋችሁት ብለር ስታደርጉት ትንሽ ፈዘዝ ይልላችኋል። ሞሽን ደግሞ ቀረብ ነው የሚያደርግላችሁ ማለት ነው። ከዛ እንደፈለጋችሁ ሁለቱን ሴቲንግ አጀስት አድርጋችሁ ሴት ባክግራውንድ ማለት ትችላላችሁ ማለት ነው። በእንዲህ አይነት መልኩ የቴሌግራም ቻት ባክግራውንዳችሁን መቀየር ትችላላችሁ ማለት ነው ጓደኞቼ። በጣም አሪፍ የሆነ ፊቸር ነው። ባይዘው የራሳችሁንም ፎቶ ማስገባት ትችላላችሁ ካልተመቻችሁ ማለት ነው፣ እዚህ ላይ ያለው ማለት ነው ጓደኞቼ። እሺ አሁን ደግሞ ወደ ቀጣዩ እንሄዳለን ማለት ነው። እሺ ጓደኞቼ፣ አሁን ለምሳሌ ቻናል ወይም ግሩፕ ካላችሁ ለመፖሰት የሆነ ነገር መፖሰት ፈልጋችሁ ማለት እንደ ለማስመረጥ የቻናሎቹ ሜምበሮች ምርጫ ለመስጠት ከፈለጋችሁ ቮት እንዲያደርጉላችሁ ማለት ነው። እሱ እንዴት መስራት እንደምችሉ ነው ማሳያችሁ። እችኛዋ ምልክት ትነኩና ወደዚህ ሸርተት ታደረጉና ወደ ጎን በቢጫ ፖል የምትላለች እሷን ትነኳታላችሁ። ከዛ የምፈልጉትን ጥያቄ ትጠይቃላችሁ ማለት ነው። ከላይ አስክ ኩዌሽን የሚላለ እዚህ ላይ የፈለጋችሁትን ጥያቄ መጻፍ ትችላላችሁ ማለት ነው ጓደኞች። አሁን እኔ ዝም ብዬ አንድ ለቪዲዮ ዝም ብዬ የሆነ ነገር እጽፍና ከታችም ምርጫዎቹን አጀስት አደርጋለሁ ማለት ነው ጓደኞች። እና በእንደዚህ አይነት በሲምፕል በሆነ ሜትድ ፖል መፍጠር ትችላላችሁ ማለት ነው። ሌሎች ቻናሎች ላይ አይታችሁ እንዴት ነው የሚፈጠረው ይሄ ነገር እንዴት ነው የሚሰራው
ምናምን ብላችሁ ግራ ለተጋባችሁ በጣም ቀላል ነው። በዚህ መንገድ ነው የሚሰሩት ማለት ነው። አሁን እኔ ለምሳሌ how many subscribers I have on YouTube ብዬ ጥያቄ እጽፍላችኋለሁ ማለት ነው፣ ለምሳሌ ነው። ከዛም በኋላ እዚህ ጋር ጥያቄ እጽፍላችሁና ከታች ደግሞ answer option እንመጣለች እሱ ጋም ጻዩ። አሁን ለምሳሌ እዚህ ጋር 1000 ብዬ እጽፋለሁ። ከዛ add an option የሚላለ ድጋሚ እሱ ጋር 2000 ብዬ እጽፋለሁ ማለት ነው። ከዛ create እለዋለሁ ማለት ነው። ልክ ክሬት እንዳላችሁት እዚህ ጋር ክሬት የምትላለች እሷን አንድ ጊዜ ትጫናላችሁ። እንደምታዩ በእንዲህ አይነት መልኩ እያመጣላችኋል ማለት ነው። እርግጠኛ ነኝ ሌላ ቻናል ላይ አይታችሁት ሊሆን ይችላል ይሄንን እና እንዴት እንደሚሰራ ከገበዳችሁ እንደዚህ ነው የሚሰራው ማለት ነው። ከዛ ሰው የፈለገውን መጥቶ እዚህ ጋር ቮት ማድረግ ይችላል ማለት ነው። ጓደኞቹ በጣም ሲምፕል እና ቀላል የሆነች ሜትር ነች ማለት ነው። ሌላ ደግሞ እዚሁ ጋር የማሳያችሁ አንድ ቀለል ያለ አዲስ ፊቸር ነው። አሁን ለምሳሌ እዚህ ቻናል ላይ የሆነ ሜሴጅ ወይም ደግሞ የሆነ ፖስት ለመፖስት እፈልጋለሁ። ከዛ እዚህ ጋር ብሮድካስት የምትለው ጋር መጻፊያው ጋር የሆነ ነገር ጽፋለሁ ለምሳሌ ማለት ነው። እዚህ ጋር ለምሳሌ ሪቴክ ኢትዮጵያ ብዬ ጻፍኩኝ። ከዛ የመላኪያ ሴንድ ምልክቷለች እሷን ጫን አድርጋችሁ ነው የምትይዟት ማለት ነው። ጫን አድርጋችሁ ትይዟት አላችሁ። ከዛ ከላይ ስኬጁል ሜሴጅ የሚላለ ስኬጁል ሜሴጅ የሚለውን አንድ ጊዜ እንነካታለን። ከታች ደግሞ ሴንድ ዊዛውት ሳውንድ የሚላለ ማለት ነው፣ ድምፅ ስናሰማ መላክ እና ስኬጁል ሜሴጅ የሚጠቅመን ሜሴጁን በፈለግነው ጊዜና ሰዓት እንዲሄድልን ያደርጋል ማለት ነው። ለምሳሌ ነገ እንዲሄድ ከፈለግን እዚህ ጋር በነገ ቀን በነገ ሰዓት አጀስት አድርገን ሴንድ እንለዋለን ማለት ነው። ራሱ ሴንድ ያደርግልናል አውቶማቲካሊ ማለት ነው ጓደኞች። እና ይህንና የመሳሰሉ አሪፍ አሪፍ ፊቸሮች አሉት ቴሌግራም። እሺ ጓደኞች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው።